ሰላም ውድ ተከታታዮቼ ከበደ ነኝ ከጂጂቲዩብ። ዛሬ ይዤላችሁ የመጣሁት ለአዲስ መንጃ ፈቃድ አውጪዎች በጣም ጠቃሚ መረጃ ነው። የሚያወጡትን የመንጃ ፈቃድ አይነት በቀላሉ መምረጥ እንዲችሉ ያግዛል ይሄ መረጃ። የዛሬው መረጃዬ ልታወጡ ያሰባችሁት የመንጃ ፈቃድ አይነት እስከ ስንት ወንበር መቀመጫ ያለው መኪና ማስነዳት ይችላል የሚለውን እያንዳንዱን ሁሉንም አሳያችኋለሁ። አብራችሁን ቆዩ። እሺ እዚህ ጋር በመጀመሪያ የሞተር ሳይክል የማሽከርከሪያ ፈቃድ ነው። ይሄ የሞተር ሳይክል የአሽከርካሪ ብቃት ማረጋገጫ ፈቃድ ማንኛውም ባለ ሁለት እግር ሞተር ሳይክል ተሽከርካሪ የማሽከርከር ፈቃድ አለው ማለት ነው። ሌላው ባለ 3 እግር ተሽከርካሪ ብቃት ማረጋገጫ ፈቃድ ነው። ይሄም እንደዚሁ ማንኛውም ባለ 3 እግር ባለ ሞተር ተሽከርካሪ ማሽከርከር ይችላል ማለት ነው። ሌላው አውቶሞቢል አውቶ የምንለው ማለት ነው። አውቶሞቢል የአሽከርካሪ ብቃት ማረጋገጫ ፈቃድ ነው። ይሄ እስከ 8 መቀመጫ ያለው ማንኛውም አይነት ተሽከርካሪ ማሽከርከር ይችላል። እንደዚሁም ከዚህ በተጨማሪ 10 ኩንታል የሚጭን ማንኛውም ተሽከርካሪ የማሽከርከር ፈቃድ አለው ማለት ነው። ሌላው የህዝብ ማመላለሻ ተሽከርካሪዎች ላይ ያለ ፈቃድ ነው። ደረጃ ወይም ህዝብ አንድ የሚባለው እስከ 20 መቀመጫ ያለው ማንኛውም ተሽከርካሪ ማሽከርከር ይችላል ማለት ነው። ህዝብ አንድ መንጃ ፈቃድ ያለው ሰው ከ20 መቀመጫ በታች ያሉ ተሽከርካሪዎችን ማሽከርከር ይችላል ማለት ነው። ሌላው ህዝብ 2 የሚባል ነው። ይሄ እስከ 45 መቀመጫ ያለው የህዝብ ማመላለሻ ተሽከርካሪ ማሽከርከር ይችላል ማለት ነው። እስከ 45 ማለት እንግዲህ ከ45 በታች ሆነ ማንኛውንም ይችላል ማለት ነው እዚህ ጋር እንደምትመለከቱት። ስለዚህ እስከ 45 መቀመጫ ያለው ማሽከርከር ይችላል ህዝብ 2። ሌላው ህዝብ 3 ነው። ይሄ ማንኛውም የህዝብ ማመላለሻ ተሽከርካሪ እና አውቶሞቢል የአሽከርካሪ ብቃት ማረጋገጫ ፈቃድ ማሽከርከር ይችላል ማለት ነው። ስለዚህ ህዝብ 3 ማንኛውም የህዝብ ማመላለሻ ተሽከርካሪን የማሽከርከር ፈቃድ አለው ማለት ነው። ሌላው የደረቅ ጭነት ማመላለሻ ተሽከርካሪዎች ፈቃድ ነው። እሱም እንደዚሁ ደረጃ አለው። የመጀመሪያው ደረጃ 1 ነው። ይሄ እስከ 35 ኩንታል የሚጭን የደረቅ ጭነት የማመላለሻ ተሽከርካሪ ማሽከርከር ይችላል ማለት ነው። መኪኖች ሲሰሩ የሚችሉት ምን ያክል ክብደት ይችላሉ የሚለው ያው ይታወቃል ማንኛውም ተሽከርካሪ። ስለዚህ 35 ኩንታል ጭነት ድረስ የሚጭን ተሽከርካሪን ማሽከርከር ይችላሉ ማለት ነው። ስለዚህ ከ35 በላይ የሚጭን ማንኛውም ተሽከርካሪ ማሽከርከር የተከለከለ ነው ማለት ነው። ስለዚህ የደረቅ 1 ካለው በመቀጠል ደረቅ 2 ነው። ይሄ ደግሞ ማንኛውም የደረቅ ጭነት ማመላለሻ ሆኖ ከ18 ቶን የማይበልጥ ክብደት የሚጭኑ ተሽከርካሪዎችን ማሽከርከር ይችላሉ ማለት ነው። ሌላው ደረቅ 3 ነው። ይሄ ማንኛውም አይነት የደረቅ ጭነት ማመላለሻ ተሽከርካሪን ከላይ ያሉትን ጨምሮ ማለት ነው። ስለዚህ ማንኛውም አይነት ነው ማለት ነው ይሄ ደረቅ 3 ማሽከርከር የሚችለው። እዚህ ደረቅ 3 ላይ ተጎታች ሊኖረውም ይችላል ላይኖረውም ይችላል ማለት ነው። ስለዚህ የደረቅ የጭነት ማመላለሻ ይሁን እንጂ ተጎታች ቢኖረውም ባይኖረውም 18 ቶን በላይ ቢሆንም ባይሆንም አጠቃላይ ሁሉንም ማሽከርከር ይችላል ማለት ነው። በመቀጠል የፈሳሽ ጭነት ማመላለሻ ተሽከርካሪዎች ላይ ነው። እሱ የመጀመሪያው ደረጃ 1 ወይም ፈሳሽ 1 ይባላል። ይሄ እስከ 18000 ሊትር መያዝ የሚችል የፈሳሽ ጭነት ማመላለሻ ተሽከርካሪ ነው ማለት ነው። ስለዚህ ፈሳሽ 1 ማለት ከ18 እስከ 18000 ሊትር መያዝ የሚችል መሆን አለበት ማለት ነው። በመቀጠል ደረጃ 2 ወይም ፈሳሽ 2 የሚባለው ነው። ደረጃ ፈሳሽ 2 የሚባለው ነው። ማንኛውም አይነት የፈሳሽ ጭነት ተሳቢ ቢኖረውም ባይኖረውም ማሽከርከር ይችላል ማለት ነው። ይሄ የፈሳሽ መንጃ ፈቃድ የሚሰጠው ማንኛውም ሰው በተለይ እነዚህ ቦቴዎች ረጃጅም የሆኑ ተሳቢ ያላቸውን ሁሉ ማሽከርከር ይችላል ማለት ነው። ሌላው የማሽን ኦፕሬተርነት የብቃት ማረጋገጫ ፈቃድ ነው። በዚህ ፈቃድ አይነት ላይ የተሰጠውን የማሽነሪ ክብደት አይነትና እንደዚሁም ፈቃዱ የተሰጠበት ማሽን አለ። ያ ማሽን ይጠቀሳል። እሱን ማሽንና እንደዚሁም ክብደት አለ። ያንን ክብደት ብቻ ነው ማለት ነው ይሄንን ፈቃድ መጠቀም የሚችለው ማለት ነው።
ስለዚህ በእንደዚህ አይነት መልኩ እነዚህ መንጃ ፍቃዶች የሚሰጡት ከመኪናው ጋር ተመጣጣኝ በሆነ መልኩና ወይም ገደብ አለው ማለት ነው። ከዚህ በላይ ወይም ደግሞ ህዝብ 2 መንጃ ፍቃድ እያለው የህዝብ 3ን መኪና ሲያሽከረክር ቢገኝ የደንብ መተላለፍን ስላደረገ ወደ ሌላ ቅጣት ነው ማለት ነው የሚሄደው። ስለዚህ እነዚህን ነገሮች ጠንቅቆ ማወቅ እንደ ሹፌር አስፈላጊ ነው ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቻናሌን ሰብስክራይብ በማድረግ እንደዚሁም ቪዲዮ ከተመቻችሁ ላይክ በማድረግ ወደፊት የመለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ። ከታች የቴሌግራም ቻናሌን እንደዚሁም የፌስቡክ ፔጅ ሊንክ አስቀምጬላችኋለሁ። እሱንም በመቀላቀል ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናለሁ።